So, in our first lesson, we will discuss about introductions and greetings. በዚህ በመጀመሪያው ሌሰናችን ላይ የእንግሊዝኛ የመጀመሪያ ክላሳችን ላይ የምንነጋገረው ኢንትሮዳክሽን እና ግሪቲንግ። ኢንትሮዳክሽን ማለት ራስን ማስተዋወቅ ማለት ነው። ግሪቲንግ ደግሞ ማለት ሰላምታ፣ ሰላምታን መለዋወጥ መስጠት ማለት ነው። ስለዚህ ስለ ራስን ማስተዋወቅና ስለ ግሪቲንግ ወይም ደግሞ ስለ ሰላምታን መለዋወጥ እንማራለን ማለት ነው። እሺ ሶ the phrases or sentences we will use will be what is your name, how are you, nice or pleased to meet you, how do you do. ለዚ በራሳችን ለማስተዋወቅና እንዲሁም ደግሞ ሰላምታን ለመለዋወጥ የምንጠቀማቸው እነዚህ ዋነኛዎቹ አረፍተ ነገሮች ያው መጠይቃዊ አረፍተ ነገሮች ናቸው። ስለዚህ what is your name ማለት ስምህ ወይ ስምሽ ማን ነው? How are you እንዴት ነህ እንዴት ነሽ? Nice or pleased to meet you. ናይስ ማለት ያው ጥሩ ነው ናይስ ብዙ ጊዜ በተለምዶ እንጠቀማለን። ናይስ ማለት ጥሩ ነው ደስ ይላል እንደማለት ነው። ፕሊዝ ደሞ ማለት ሞር ትንሽ ጠንካራም ያለ እንግሊዝኛ ነው። ሞር የውስጣዊ ደስታን መደሰትን ነው የሚያሳየው። ስለዚህ ፕሊዝድ ቱ ሚት ዩ ስትሉ ከናይስ ቱ ሚት ዩ ከምትሉ በላይ ፕሊዝድ ቱ ሚት ዩ ብትሉ ሞር ኤሌጋንት ነው፣ ቋንቋው ላይ ያምራል ማለት ነው። እንዴት ነው የሚባለው? የሆነ ክብር ያለው አነጋገር የለም ሰውን የሚማርክ አነጋገር እንደዛ ይሆናል ማለት ነው። ስለዚህ ናይስ ቱ ሚት ዩ ማለትም ይቻላል፣ ግን ደግሞ ሞር ፕሊዝድ ቱ ሚት ዩ አይ አም ፕሊዝድ ቱ ሚት ዩ ብትሉ ስለተዋወቅኩ ወይንም ሚት ስላደረጉ ስለተዋወቅኩ በጣም ደስተኛ ነኝ፣ ከውስጥ ደስተኛ ነኝ እንደማለት የሚለው ትርጉም ይኖራል ማለት ነው። የመጨረሻው አራተኛው ደግሞ ሃው ዱ ዩ ዱ። ሃው ዱ ዩ ዱ ማለት ነ ማለት ደግሞ እንዴት ነህ፣ እንዴት እየሆንክ ነው፣ እንዴት እየሆንሽ ነው፣ እንዴት ነሽ እንደማለት ነው። ሃው ዱ ዩ ዱ። ስለዚህ እነዚህም አራት አረፍተ ነገሮች ተጠቅመን ነው ማለት ነው ሰላምታን የምንለዋወጠው እንዲሁም ደግሞ ኢንትሮዳክሽን ወይንም ትውውቅ የምናደርገው ማለት ነው። ስለዚህ ኢንትሮዳክሽኑ ስለዚህ ልውውጥ፣ እርስ በራስ ልውውጥ አንድ ዲያሎግ አለ። እንግዲህ ሁሉም ክላሶች ላይ የእንግሊዝኛ ክላሶች ላይ ማደርገው ምንባቦችንና የሚነበቡ ዲያሎጎችን ተማሪዎች ናቸው የሚያነቡት። ለምን እንዳልኳችሁም የእናንተን አራቱንም እስኪሏችሁን ዴቨሎፕ እንድታደርጉ ማለት። ስለዚህ ጮኮ ብላችሁም የማንበብ ልምዳችሁን እንድትሉ ነው፣ ምንም እንዳትጨናነቁ። ስለዚህ ይህንንም ዲያሎግ ማለት ልውውጥ ማለት የንግግር ልውውጥ። አሁን እኔ ብቻ ነኝ እየወራ ያለሁት፣ ግን ከአንዳችሁ ጋር እንዴት ነህ እየተባልኩ ደህና ነኝ፣ ትናንት እንደምን ተማራችሁ፣ እንደዚህ እየተወራ ስንመጣ ይሄ ዲያሎግ ይባላል፣ የቃላት ልውውጥ ማለት ነው። እንደነዚህ በዚህ አይነት መልኩ የተቀመጡ መንባቦች ዲያሎግ ተብሎ ይጠራሉ። ስለዚህ ዲያሎጎችና መንባቦች ሲመጡ ተማሪዎችን ነው ማስመት ሆነ። ስለዚህ ተራ በተራ ሶስት ናችሁ። የመጀመሪያውን እንግዲህ አሊ እና ሶስት ሰው ነው የምናየው። አሊ አለ፣ ቶላ አለ፣ አስናቁ አለ። አሊ አለ፣ ቶላ አለ፣ አስናቁ አለ። ስለዚህ በሰው ከምንከፋፈል ይልቅ ተራ በተራ አንድ ላይን ተራ በተራ ተነባላችሁ ማለት ነው። ስለዚህ የመጀመሪያ ሁለቱን እኔ ያነብላችኋለሁ። ከዛ በኋላ ያለውን ሶስተኛውን አሊ ይሄኛው ያከበብኩበትን አሊ፣ ሜሪየም፣ ከዛ በኋላ ራሂማ፣ ከዛ ያሲን ተነቡና ይደገማል ማለት ነው። ሜሪየም፣ ራሂማ፣ ያሲን እንደዚህ ያላችሁ እያነበባችሁ ትሄዳላችሁ ማለት ነው። እሺ፣ ስለዚህ የመጀመሪያ ሁለቱን እኔ ያነብላችኋለሁ። አሊ፣ ሄሎ፣ ዋት ኢዝ ዩር ኔም? ሄሎ ሄሎ እንግዲህ በአማርኛ የምንጠቋለን ሰላም እንደማለት ነው። ሄሎ ዋት ኢዝ ዮር ኔም? ስምህ ማን ነው? ቶላ። ማይ ኔም ኢዝ ቶላ ብሎ መለሰ ማለት ነው። እሺ አሁን አሊን ሜሪያም አምጡ። አሊ ሜሪያም፣ የለሽም ሜሪያም? አቤት። አንዱ ቢልን አሊ ይሄኛው። ቲቸር ይቅርታ፣ ምን እንዳልክ ራሱ አልሰማም። መድገም ትችላለህ? ይቻላል። ስለዚህ ከዚህ ከአሊ ጀምሮ ተራ በተራ አንዱን እናንተ ናችሁ ማን ነው የምታነቡት? የማንበብ አቅማችሁም ዴቨሎፕ እኔ ማን ነው? መሪየም አይደለሽ ስምሽ? ነኝ። የትኛው አሊ ወይስ ቶላ? የትኛው ነው ማንበብ ያለብኝ? ይሄው የተከበበበትን አሊ ይለው።
ይታያል አይደል ከርሰሩ Yes. መንቀሳቀስ? አዎ Okay. Hello, what is your name? አይ ከስር አለ እኮ ይሄ ተከበ ሶስተኛ ሁለተኛው አለ እሱን እኔ ሁለቱንም ያንብባቸዋለሁ። Nice to meet you, Tola. How are you? ምን ማለት ነው? ተርጉም ይልናለሽ? ስለተዋወቅህ በጣም ደስ ብሎኛል ቶላ፣ እንዴት ነህ? እሺ ራሂማ ቶላ። ቀጣዩን ላንብብ? አይ ቀጣይ ራሂማ ነው። ኦኬ ራሂማ። ኦኬ አይ አም ቬሪ ዌል ቴንክ ዩ። What does it mean? ምን ማለት ነው? I am very well. Thank you. እኔ በጣም ደህና ነኝ። እንዴት አመሰግናለሁ እንደማለት ነው። ኦብስ እሺ ያሲን ያሲን። This is Asmaka. My classmate. What does it mean? ይህ አስናቀ ነው። ይህ ክላስ ባልደራ ነው። ግን አስናቁ ነው የሴት ስም ነው። እሺ አስናቁ ነው። ኦኬ ትክክለሽ። እሺ ሶ ሜሪየም ቀጣዩም ሎ ሃው ዱ ዩ ዱ ሃው ዱ ዩ ዱ ዋት ዱዝ ኢት ሚን። ምን እያደረግሽ ነው? ነው ምን እያደረግሽ ነው አይደለም፣ እንደምንድነህ ወይም እንደምንድነሽ እንደማለት። ደህና ነሽ ወይ እንዴት ነሽ እንደማለት ሰላምታ ነው፣ ግሪቲንግ ነው። እሺ ራሂማ አስናቁም። ሃው ዱ ዩ ዱ ሃው ዱ ዩ ዱ ሃው ዱ ዩ ዱ። ስለዚህ አሁን እዚህ ጋር ከተመለከታችሁ ሃው ዱ ዩ ዱ ስትባሉ የምመልሱትም ሃው ዱ ዩ ዱ ብላችሁ ነው ማለት ነው። ዩ ካን ፖሲቢሊቲ ነው የምታየው። ስለዚህ ሃው ዱ ዩ ዱ ብሎ ሰው ከጠየቃችሁ እንዴት እየሆናችሁ ነው ካላችሁ መልሳችሁም እናንተ ሃው ዱ ዩ ዱ ስትባሉ ሃው ዱ ዩ ዱ ብላችሁ መመለስ ትችላላችሁ ማለት ነው። ስለዚህ አሁን ይሄንን እያያዛችሁ ያሲን one place to meet you asnaku, where do you live? Okay, what does it mean? Place labu selataga selawukachu metaitan. Okay, selatawukna disulunya asnaku yet namu tole yetan gobes. Okay mayan I live in Adwa with Weidero. It's hard. Tras? I don't know what it is. I'll tell him here in a month. Rahas Goito. Rahas Goito. It's awesome, no? She? What does it mean? What does it mean? Yemenoro Adwa Westano Ka Weidero Simwa Mandwane Chalakat. Rahas. Rahas Goito. Rahas Goito. Okay. ራሂማ ራሂማ። ኦኬ ኦ ኦ አድዋ አድዋ ማይ አንክል አቶ ክፍሌ ወርክስ ዘር ወርክስ ዘር። ኦኬ ዋት ዱ ዩ ሚን? ኦ አድዋ ነው የምትኖሪው? አጎቴም አቶ ክፍሌ እዛ ወይም አድዋ ነው ስራው የምሰራው እንደማለት መሰለኝ። ያሲን ኤንድ ዋት ዱ ዩ ዱ ቶላ? ዋት ዱ ዩ ዱ ሚን? እሺ ቶላ እንዴት ነው? ኤንድ ዋት ዱ ዩ ዱ ቶላ? እሺ ቶላ ቶላ እንዴት ነው? ዋት ነው ሀው ሰቨን ዋት ዋት ሲሆን ኦኬ ዋት ዱ ዩ ዱ ኦኬ ምንድን ነው የምትሰራ? ትክክል ምንድን ነው? ሀት ዲዩ ዱ ቶላ ምንድን ነው የምትሰራ? ጎበዝ። እሺ ቶላ ዜን ቶላ መሪያም አይ አም ስቱደንት አት አዲስ ሚክስድ ስኩል። ምን እኔ ተማሪ ነኝ አዲስ ሚክስድ ስኩል ከሚባል ትምህርት ቤት። ትክክል። አዲስ ሚክስድ ስኩል ተማሪ ነኝ። ሚክስድ የሚለው ድብልቅ ለማለት ነው። አዲስ
አንዳንድ ጊዜ የወንድና የሴት ትምህርት ቤቶች ተከፋፍለው ምናምን ይማራሉ እና ሚክስድ የሚለው አንድ ለማሳየት ነው። ድብልቅ ወንድ የሚማርበት ነው ለማለት ነው። እሺ ደን ሪሃማ ራሂማ Who is your headmasters? Headmaster. Yes, who ምንድን ነው የማስተር የምትማር የትምህርት ክፍል እንደማለት ነው? ኖ ሄድ ማስተር አይደለም። ምን ይመስልሻል? ያስ ከትምህርት ቤት ጋር እንደሚያያዝ ትገምታላችሁ። አሁን ከላይ ትምህርት ቤት አዲስ ሚክስድ ስኩል ነው የምማረው ብሏታል። ስለዚህ ከትምህርት ቤት ውስጥ የሆነ ሰው ሰራተኛ እንደሆነ ይታወቃል። ሁ ኢዝ ዩር ሄድ ማስተር ተብሏል። እሺ ምን ይመስላችኋል ሄድ ማስተር? ሄድማስተር የትምህርት ቤት የአንድ ትምህርት ቤት ሄድማስተር ሲባል ምንድን ነው? ሄድማስተር የሚባለው የትምህርት ቤት ዳይሬክተር ወይንም ፕሪንሲፓል ብለን የምንጠራው ማለት ነው። ተቆጣጣሪው ስራ አስኪያጅ ሄድማስተር ይባላል። ሞርሄ የኢንግላንዶች እንግሊዘኛ ነው የሚመስለው። ሄድ ማስተር ተብሎ ይጠራል። ፕሪንሲፓሉ ወይም ዳይሬክተሩ የትምህርት ቤቱ ሄድ ማስተር ይባላል። ኦኬ ላስት ዋን የሲን አልሰማሁትም ነበር። ሄድ ማስተር ማለት የአንድ ትምህርት ቤት ዳይሬክተር ማለት ነው። ዳይሬክተር ወይም ፕሪንሲፓል ብለን የምንጠራው ስራ አስኪያጅ ነው። ኦኬ ዳይሬክተር በአማርኛ ነው? ያው ዳይሬክተር ተዋዋሽ ነው። በአማርኛ ተውሰን እንደዋለን፣ ግን ዳይሬክተር ማለት ስራ አስኪያጅ ማለት ነው። ትምህርት ቤቱን የሚቆጣጠረው ስራ አስኪያጅ፣ ግን ያው በተለምዶ አማርኛ ላይ ዳይሬክተር ነው የምንለው። እንግሊዝኛ ቃል ነው። እሺ ያሲን ገባሽ? ራይማ ገባሽ? ያሲን read us the last part. My headmaster is also a good person. Okay, what does it mean? My headmaster is also a good person. Okay, what does it mean? ትክክል ነው ማለት ነው። ስለዚህ አቶ አሰግድ ተሾመ የትምህርት ቤታችን ሄድማስተር ወይንም የትምህርት ቤታችን ሄድማስተር ነው እያለ ነው። ሄድማስተር ደግሞ እንዳልኳችሁ ዳይሬክተር ወይንም ስራ አስኪያጅ አንድ ትምህርት ቤት ሄድማስተር ይባላል። ስለዚህ እሱ ነው ብሎ ተናግሯል ማለት ነው። ስለዚህ እንደ አጠቃላይ ራሳችንን ስናስተዋውቅና ግሪቲንግ ስንሰጥና እንዲሁም ደግሞ ራሳችንን ኢንትሮዲውስ ስናደርግ ወይም ስናስተዋውቅ የምንጠቀማቸው እንግሊዝኛዎች እንግሊዝኛ አረፍተ ነገሮች እና ሀረጎች ወይም ፍሬዞች እነዚህ ናቸው ማለት ነው። ዋት ኢዝ ዮር ኔም፣ ሀው አር ዩ፣ ናይስ ኦር ፕሊዝድ ቱ ሚት ዩ፣ ሀው ዱ ዩ ዱ ማለት ነው። እነዚህን አራቱን አረፍተ ነገር እና ሀረጋቶችን ተጠቅመን ራሳችንን ማስተዋወቅ ወይም ኢንትሮዲውስ እንዲሁም ደግሞ ሰላምታን መስጠት ወይም ግሪት ማድረግ እንችላለን ማለት ነው። ስለዚህ እዚህ ላይ ጥያቄ ያላችሁ ወደ ቀጣዩ ከማለፋችን በፊት ያላችሁ እዚህ ላይ የለም። ድዩዱ መቼ ነው ለስራ የሚሆነው? አቤት ድዩዱ ሀው ከሆነ ለሰላምታ መሆኑ ነገር ነው። ሀው ከሆነ ሀው ድዩዱ ከተባለ ግሪቲንግ ነው የሚሆነው፣ ሰላምታ ነው የሚሆነው። እንዴት ሀው የሚለው እንዴት የሚለውን ነው የሚገልጸው። ስለዚህ እንዴት እየሆንክ ነው፣ በተለምዶ እንደዛ ነው። ቀጥታ ወደ አማርኛ የምትደርገው እንዴት እየሆንክ ነው እንደማለት ነው። ኳት ግን ሲሆን ምንድን ነው የሚሆነው? ስለዚህ ምንድን ነው የምትሰራው? ኳት ዲዩዱ ምንድን ነው የምትሰራ ይሆናል። ስለዚህ ስራን ወይም ኦኩፔሽን ነው ማለት ነው ኢንኳየር እያደረገ
እሺ ሌላ ጠይቅ ያለ እሺ ስለዚህ ስለ ወደ ቀጣዩ እንለፍ ማለት ነው ወደ ቀጣዩ እንለፍ ቀጣዩ አክቲቪቲ talking about ourselves ይላል ቀጣዩ የምትሰሩት አክቲቪቲ is talking about ourselves so you will be talking or telling us a little bit about yourself ማለት ነው እናንተ ስለ ራሳችሁ ነው የምትነግሩን ማለት ነው ስለዚህ ይሄ ኤክሰርሳይዝ የእናንተን ሞር ስፒኪንግ ስኪል እና ያላችሁን ቮካብለሪ መጠን የሚያይና የሚፈትሽና እንድታሳድጉትም የሚገፋፋ ነው ማለት ነው ስለዚህ ጥያቄዎች አሉ ከስር ያሉትን ጥያቄዎች እናንተ ከገላችሁ ኤክስፒሪንስ ተነስተታችሁ ትመልሱልናላችሁ ማለት ነው በተቻላችሁ አቅም በእንግሊዘኛ እንደዚህ ትመልሱልናላችሁ ማለት ነው so activities 2 says work with a partner take turns to ask and answer these questions also the book instructs you to work with a partner and exchange questions and answers between your partners then ya le class ye selamay mech qatata wede classu naregwalem malem sizi inezi tekiyoch kananta rasachu experience ansar memeles no malem ya meshi lezi i think kullunum minya kemenmelis kullunum inanta kemetmelisu i think tara betara ande qedemu more saat lalalafjetim andenyan ሜሪየም ሁለተኛን ራሂማ ሶስተኛን ያሲን ከዛ አራተኛን ሜሪየም አምስተኛን ራሂማ ስድስተኛን ደሞ ያሲን ተሰራላችሁ ማለት ነው አነብላችሁ አለ ጥያቄውን ከዛ በኋላ በተቻላችሁ አቅም to the best of your ability to try to answer the question ማለት ነው እሺ so question number 1 ሜሪየም yes ያምብብልንና ለመመለስ Okay, tazazu mamba padlabing wish. No, just question number 1. Straight to the question. Okay. Do you like listening to music? Okay. Answer. Digami lambabo? No, no, the answer. Malishilini. It's lunchin. Manchi malishilini. No, I don't like listening to music. You don't like listening to music. Okay. Wish you. Let tenya. ሁለተኛ ራሂማ What sort of music do you like? Okay. ራሂማ I don't like music. You don't like music at all? Yeah. Okay. Question number 3. Yasin What are you wearing? Okay. Tell us what you're wearing. Wait. Malbas no adilla? Lips mendinu lebes ko? Okay. Nen color len nagar lips malbas mel yon. Lips. Lips. What no men anet sayon mendinu lebes ko? You what are you wearing? ያሲ ቲሸርት ኤንድ ክሎዝ ዳውን ቲሸርት ኤንድ ዋት ክሎዝ ዳውን ሱሪ ነው ብዬ ነው ኦ ኦኬ ትራውዘርስ ነው የሚባለው ትራውዘርስ ትራውዘርስ ሞር ፎርማል ነው ግን ጂንስም ልትል ትችላለህ ጂንስም ማለት ትችላለህ ስለዚህ ያ ትራውዘርስ ኦር ጂንስ ኦኬ ኳስቸን ነምበር 4 ማለት ነው Close what? Close down. Close down. Close down. Close down in Bali. It's a moment. Close down. B-O-W-N. Close down. Close down. Let's read it. Okay. Nashi. Maryam, question number 4. Okay. What's your teacher wearing? Mm-hmm. No, I don't see it. Yeah. ስናጣቁም የ ስለዚህ መልሽልኝ እንደማታቂው መልሽልኝ ነገር እየተያየሽኝ እንዳልሆነ Yes I don't say it's my teacher You are not saying it sir okay እሺ question number 5 What did you do last night
Last night. Last night. I did last night. መመለስ እንዴት ነው የምችለው? ትላንትና የሰራሁትን ነገር ማለት ነው። እንዴት ምን አልሽኝ? ጥያቄው ትላንትና ማታ ምንድን ነው የሰራሽ ነው የሚለው አይደል? ወይስ ትክክል ትክክል ሞክሪ የሚመስልሽን እንትን በይና እናረመዋለን። ችግር የለም። አይ አም ስተዲንግ ላስት ናይት። ላስት ናይት። ስለዚህ እያጠናሽ ነበር ማለት ነው። አሁን ይሄንን ስትማለት ስትፈልጉ አይ ቲንክ አንድ ላይ ጨርሰ ነው ሙሉ። ትላንትና ሳጠና ነበር ማለት ነው። ትላንትና ማታ ሳጠና። ተረድቻለሁ። ስለዚህ ሞር ከጨረሳችሁ በኋላ እንዴም እንትን እንለዋለን ብዬ ነው። ግን እንደዚህ አይነት ጥያቄዎች ስትጠየቁ ብዙ ጊዜ ከአረፍተ ነገሩ መልሳችሁ ቃል ለመውሰድ መሞከር አለባችሁ፣ ከጥያቄው ውስጥ ማለት ነው። ለምሳሌ ዋት ዲድ ዩ ዱ ላስት ናይት ካለ ተተብራችሁ ጠይቃችሁ፣ ላስት ናይት አይ ወዝ ስተዲንግ፣ ላስት ናይት አይ ዲድ ሰም ስተዲንግ ብላችሁ ቃሉን የአረፍተ ነገሩን ቃል መልሳችሁ ለመጠቀም መሞከር ይኖርባችኋል ማለት ነው። አሁን የተናገርሽው ላይ ራሂማ የተናገርሽው ላይ ችግሩ ምንድን ነው? አይ አም ስተዲንግ ስላልሽ ነው። አይ አም ማለት አም ካልሹ ያለፈውን ትላንትና ማታ ሲሆን ፓስት ቴንስ ነው፣ ያለፈ ነው። ስለዚህ ትላንትና እያጠናው ነበር ማለት ስለምፈልጊው አይ አም ሳይሆን አይ ወዝ ይሆናል ማለት ነው። አይ ወዝ ስተዲንግ ይሆናል ማለት ነው። እሱ ላይ ነበረ የአረፍተ ነገሩ የነበረው ብትፈት ያ ነው እንጂ በተረፈ ትክክል ነበረ። እንዲሁም ከላይ ደግሞ አሁን ለምሳሌ አንደኛው ጥያቄ ላይ Do you like listening to music? ስትባይ ሲባሉ no or yes ከምትሉ ይልቅ more elegant ቢሆን ምን ብትለው no, I do not like listening to music. ስለዚህ አረፍተ ነገሩ ራሱ መጠቀም ማለት ነው። ድጋሚ መጥቀም ድግግሞች ሊመስላችሁ ይችላል፣ ግን ስትናገሩት ሞር ምን እንደምትናገሩ ስለምትናገሩት ነገር እንደምታውቁ ለሰዎች ያሳያል ማለት ነው። ስለዚህ what sort of music do you like listening to? ስለዚህ የምትፈልጉ ትወዱ ከሆነ I like listening to rap, R&B, hip hop, jazz. እንደዚህ ያላችሁ ትናገራላችሁ ማለት ነው። What are you wearing? ስትባሉ ቀጥታ የልብሱን አይነት ከመጥቀስ ይልቅ I am wearing a t-shirt and a jeans, a t-shirt and a jacket. እንደዚህ ያላችሁ ትናገራላችሁ ማለት ነው። ስለዚህ ጥያቄውን የተመሰረተበትን ቃላቶች ለመጠቀም መሞከር አለባችሁ ወደፊት ማለት ነው። Okay. The last question, question number 6. Yasin. What will you do tonight? Okay. What? I will do tonight, today and after today I sleep. ዛሬ ማታ ምንድን ነው የምትሰራው? ትምህርቴን አጠናለሁ ከዛ በኋላ ተኛለሁ። በጣም ጥሩ። ግን አሁን ትክክል ነው፣ አገላለጽ ትክክል ነው። ተሳትኮ አንዱ ጋር ምንድን ነው ዱን አስገባህበት። ስለዚህ what will you do tonight? I will do studying ከምትል I will study and then sleep. ስለዚህ do ከግስ አጠገብ ወይም ድርጊትን ከሚያሳይ ነገር ጋር ተደርቦ መግባት የለበት። አሁን እዚህ ካያችሁ what will you do tonight ነው፣ ዛሬ ማታ ምን ታደርጋለህ ነው። ስለዚህ tonight የሚለው ግስ አይደለም፣ ሰዓትን ነው የሚገልጸው። ዛሬ ማታ የሚለውን ነው የሚያሳየው። ስለዚህ ግስ ሆኖ ግን ሲመጣ do አስፈላጊ አይሆንም ማለት ነው። I will do study ከምትሉ do ይወጣና I will study and then sleep ወይንም I will study and sleep ማለት ይችላልላችሁ ማለት ነው። ስለዚህ በዚህ መልክ ጥያቄዎችን መመለስ ይችላልላችሁ። ዋንኛው ሚስጥሩ እንዳልኳችሁ ሞር እንግሊዘኛችሁ ውበት እንዲኖረው ጥያቄው የተገነቡባትን ቃላቶች በትክክለኛ መንገድ መልሶ መጠቀምን መለማመድ ይኖርባችኋል ማለት ነው። ተርጓባን ጥያቄ ያላችሁ እዚህ ላይ ጥያቄ ያለው ሰው አለ? ኦኬ፣ የለም አይደለ? ስለዚህ ሚቲንጉም ሊዘጋብን ነው። ኦልሞስት 3 ሰከንዶች ናቸው የቀሩት።
ስለዚህ ተመልሳችሁ ግቡ። እንግዲህ ያው ባለፈው እንደነገርኳችሁ ዙም ከ40 ደቂቃ በላይ አይፈቅድም ይዘጋል። ስለዚህ ተመልሳችሁ